ጤና ይስጥልን ተመልካቾቻችን፣ መስፍን በላቸው እባላለሁ። በዚህ ክፍል አራት ፕሮግራም ደግሞ ባለፈው ስንሰራበት የነበረውን አፕ ማለትም ቴስት አፕ ብለን የሰየምነውን የተለያዩ በተኖችንና ቴክስት ቦክሶችን እንደገና ደግሞ ኤዲተብል የሆኑ ቴክስቶችን ፒክቸርን ጨምሮ እንዴት እንደሚገቡና እንዴት እንደሚስተካከሉ ለማየት ሞክረናል። ይህንንም የሰራ ነው በተቻለ መጠን የመጀመሪያውንና በዲፎልት ወይም ደግሞ ምንም ሳነካ የሚመጣውን ኮንስትሬንት ሌአውትን በመጠቀም ነው። በዛው ላይ ደግሞ ዛሬ በዚህኛው አራተኛ ክፍል ላይ እንዴት ኦፕሽን ሜኑዎችን ክሬት እንደምናደርግ ለማየት እንሞክራለን። ባለፈው እንደምታስታውሱት ባይ ዲፎልት የተፈጠሩ ኦፕሽን ሜኑ አለ። ምናልባት እሱን ለማየት አንድ ጊዜ እስቲ ፕሮግራማችንን ረን አድርገን ለማየት እንሞክራለን። ምንም የተቀየረ ነገር የለም፣ ግን በዛ ጊዜ እንደምታስታውሱት አንድ ከበስተቀኝ ከላይ የተፈጠረ ኦፕሽን ሜኑ አለ። እዚህ እንደምታዩት ሴቲንግ ብለው አስቀምጧል። እስቲ አሁን ሌሎች ኦፕሽኖችን እዚህ እናስገባና ለኦፕሽኖቹ ደግሞ አንዳንድ አክሽኖችን ዲፋይን ለማድረግ እንሞክር። ይህንን ኦፕሽን ሜኑ ክሪኤት የተደረገው ጃቫ ፕሮግራማችን ውስጥ ነው። ይህንን ሜን አክቲቪቲ ጃቫ ውስጥ ያሉ ሁለት ፈንክሽኖች አሉ። ሁለቱ ፈንክሽኖች እዚህ እንደምታያቸው ኦን ክሪኤት ኦፕሽን ሜኑ የሚባሉና ኦን ኦፕሽን አይተም ሴሌክትድ የሚሉ ዋናዎቹ ናቸው። ኦፕሽን ሜኑን ክሬት የሚያደርገው ብዙም የሚነካካ ፓርት ባይኖረውም በተለይ ኦፕሽን አይተም ሴሌክትድ የሚለው ላይ አንዳንድ ነገሮችን እንቀይራለን። እዚህ እንደምታዩት አንዳንዶቹ ነገሮች ምናልባት ለመቀየር የሚያስፈልጉ ነገሮች ይኖራሉ። እዚህ ለምሳሌ ያክል ጌት ሜኑ ኢንፍሌተር ተብሎ ኢንፍሌት አድርግልኝ ወይም ደግሞ ኢንክሉድ አድርግልኝ ወይም አያይዝልኝ ብለን አንድ ሜን ሜኑ የሚባል የኤክስኤምኤል ፋይል አታች እንዲያደርግ አድርገናል። እዚህ ውስጥ ምን እንዳለ አብረን ለማየት እንሞክራለን። ይህን ብዙ ጊዜ የምታገኙት ሩቱ ጋር በመሄድ እንደ ሪሶርስ የሚቀመጡ ናቸው እና ሜኑ በሚለው ስር እንደምታዩት ሜን ሜኑ የሚል ኦልሬዲ አለ። ይህንን ስም ነው እዚህ የተጠቀሙት። ስለዚህ ይህንን ኤክስኤምኤል ፋይል ነው ክሬት የሚያደርገው። ይህንን ደብል ክሊክ በማድረግበት ጊዜ ውስጡ ምን እንዳለ ይኸው እያሳየኝ ነው። እውነትም ሴቲንግ የሚል አስቀምጠውበታል እና ስለዚህ እኛም በተቻለ መጠን ተጨማሪ ነገሮችን አብረን ለማስቀመጥ እንሞክራለን። የመጀመሪያው ቀላሉ ነገር ምንድን ነው? እዚህ የተቀመጠውን ኮፒ አድርገን እዚሁ ከስር ፔስት ማድረግ እንችላለን። ተጨመርን ማለት ነው። ግን እዚህ ላይ ኤረር የሚያሳየኝ ነገር አለ። ኤረሩ ምንድን ነው? ለዚህኛው የሰጠነው አይዲ አክሽን ሴቲንግ ነው፣ ስለዚህ ተመሳሳይ አይዲዎች መስጠት አንችልም የሚል ነው። ስለዚህ ይህንን አክሽን አባውት ልበሉ እና አንድ ሌላ አባውት የሚባል ኦፕሽን ክሬት ለማድረግ ፈልጌ ነው። እዚህ ጋር ታይትሉ ታዲያ ማን ይሁን የሚለው እዚህ ታይትሉን የምናስገባ ይሆናል። ለጊዜው ተመሳሳይ የሆነ ታይትል እዚህ የሚወሰድ ነው ታይትል እንወስዳለን። ሶስተኛ እናስገባ ብንል አሁንም ይህንን ኮፒ አድርገን ከስሩ ፔስት ብናደርግ አሁን ደግሞ ሁለት አባውት አለ። ስለዚህ አሁንም ዩኒክ ኔም ያስፈልጋል ብሎ ስላለኝ
ኤግዚት ለበልና ሶስት ነገሮች እናዝና አሁን ሴቲንግ የሚባል አባውት የሚባልና ኤግዚት የሚባል የሚኑ አይተም ክሬት አድርጌያለሁ። እዚ ላይ ግን ማወቅ ያለባችሁ ታይትላቸው የሶስቱም ታይትሎች ተመሳሳይ ነው። ይህንን የግዴታ መቀየር አለብኝ እና ታይትሎቹ የተቀመጡት እዚህ እዚህ ኮቴሽን ውስጥ ቴክስቱን ራሱን ማስገባት እችላለሁ። በእርግጥ ግን ስትሪንግ የሚባል ሌላ ሪሶርስ ውስጥ አስገብተው አክሽን ሴቲንግ የሚባልን ዲፋይን አድርገው በቫሪያብል የተጠራ በመሆኑ ምክንያት እስቲ ስትሪንግ የሚባለውን ሪሶርስ እንፈልግ። ይሄ የሚገኘው ብዙ ጊዜ ቫሊዩስ ስር ኤክስኤምኤሎች አሉ። ስትሪንግ የሚባል እንደምታዩት አክሽን ሴቲንግ ብሎ ምን ብሏል? ሴቲንግስ ብሏል። እዚህ አሁን ሜን ሜኑ ላይ ለአባውት እና ለኤግዚት ዲፋይን ማድረግ መቻል አለብን። ስለዚህ ሴቲንግ ላይ እነኝህን ቫሪያብሎች ዲፋይን ማድረግ አለብን ማለት ነው። ሁለት እንደሚያስፈልገን እናውቃለን። አንደኛው አባውት ነው፣ ሌላኛው ኤግዚት ነው። አሁን ሴቲንግ የነበረውን ቫሪያብል ይሄኛውን ካፒታል ኤ አባውት፣ ይሄ ቴክስቱ ነው ወይም ደግሞ ቫሊዩ ነው፣ የስትሪንግ ቫሊዩ ነው። ይሄን ደግሞ ኤግዚት አደረግን ማለት ነው። ስለዚህ አሁን ቴስቲንግ ላይ ቴስቲንግ አቤት አሁን እነ ቫሪያብሎች እንዲፋይን ያደረግንበት ነው። ስለዚህ ወደ ሜን ሜኑ ተመልሰን የግዴ ቫሪያብላችንን አሁን የመጀመሪያው ሴቲንግ ስለሆነ ሴቲንግ ብለነዋል። ይህንን የግዴታ አባውት ልንለው ይገባል። ስለዚህ ወደ አዲሱ ስም እንቀይራለን ማለት ነው። ይህንንም ደግሞ ኤግዚት ልንለው ይገባል። ወደ አዲሱ እንጨምራለን ማለት ነው። ኤግዚት እንላለን። አሁን ሶስቱ ነገሮች ክሬት ደሟል። ሶስቱ ነገሮች ክሬት ከተደረጉ እነዚህ ሶስቱን ነገሮች ጃቫ ፕሮግራሙ በምን ይጠራቸዋል ብለን በምንልበት ጊዜ እዚህ ክሬት ያደርጋቸዋል ማለት ነው። እና ይሄ አንድ ደረጃ ላይ ያደርሰዋል። ወደ ሌሎቹ ወደ አክሽኖቹ ከመሄዴ በፊት ለመሆኑ ይሄ የመጀመሪያው ፋንክሽን ክሬት ያደርጋል ወይስ አያደርግም የሚለውን ለማየት እስቲ አንድ ጊዜ ፕሮግራማችንን ረን አድርገን ምንድን ነው እንላለን። ስቶፕ ካረኩኝ በኋላ እንደተለመደው ወደ ኢሙሌተሩ በሚሄድበት ጊዜ ፕሮግራሙን ረን አድርጎ በሜን ሜኑ ውስጥ ክሬት ያደረግናቸውን ሁለት ተጨማሪ ኦፕሽኖች መስራት አለመስራቱን ለማየት እንሞክራለን። ሁለቱን ክሬት አደረግልን ማለት አሁን አንደኛውን እና ዋናውን የሆነውን ስራ ሰርተናል ብለን እንገምታለን። ከዛ በኋላ የሚቀረን ለእያንዳንዱ ኦፕሽን ሜኑ አታች የምናደርገውን አክሽን የማስገባት ነው። ፕሮግራማችን እዚህ ምንም የተቀየረ ነገር የለም። የቀየርነው እዚህ ኦፕሽን ሜኑ አካባቢ ነው። አሁን ክሊክ በማድረግበት ጊዜ ቅድም ሴቲንግ ብቻ ብሎ የመጣው አሁን አባውት መጣ፣ ኤግዚት መጣ። ሴቲንግን ክሊክ ማድረግ ምንም የሚነገረው የሚለው ነገር የለም። አባውትንም ክሊክ ማድረግ ምንም የሚለው ነገር የለም። ኤግዚትንም ክሊክ ማድረግ ኤግዚት አያደርግም። ስለዚህ ምንድን ነው እዚህኛው ላይ ፋንክሽኑ ላይ ሄደን አይተሞቹ ሴሌክት ሲደረጉ ምን ይደረግ ወደሚለው ነገር እንሄዳለን። ስለዚህ አንድ ጊዜ ክሬት አደረገን ይህንን ጨርሰን ፎር ዛት ማተር ስትሪንግ ዲፋይን አድርገናል ጨርሰናል። እንደገና ደግሞ ሜኑ ላይ ያሉትን አይተሞችንም ጨርሰናል። ስለዚህ እነሱን መዝጋት እንችላለን። አሁን መሄድ ያለብን አይተሙን ሴሌክት በምናደርግበት እና ክሊክ በምናደርግበት ጊዜ ምን ይስራ ነው። እዚህ ላይ ባይ ዲፎልት ወይም ደግሞ ክሬት ስናደርገው አንድ ሂንት እዚች ጋር መጣለች። ለምስ አይዲውን ዲፋይን አረገ እና ጌት አይዲ ክሊክ የተደረገው ማን እንደሆነ አይዲውን ክሬት አይዴንቲፋይ ያደርግና ወይም ያገኝና ከዛ በኋላ እሱ አክሽን ሴቲንግስ ከሆነ አንድ ነገር አድርጎ ብሎ ይላል። ስለዚህ እዚህ ላይ ሴቲንግ ከሆነ ምን እናድርግ የሚለውን በፕሮግራማችን የምናስገባው እዚህ ጋር ነው ማለት ነው። አድ አክሽንስ ብለን ብናደርግ ለምሳሌ ያክል የሆነ አክሽን ሴቲንግ አክሽን ብንበለው እንደው ሴቲንግ አክሽንስ ብንል እዚህ ጋር የሚፈልገውን ነገር በኋላ ፕሮግራም የምናደርገው ነው። እኛ ለጊዜው ሁለት የጨመርናቸው
ሚኒዎች አሉ ብለናል። ሁለቱን የጨመርናቸው ሚኒዎች የየራሳቸው አክሽን እንዲሆናቸው ዲፋይን እናደርጋለን። ቀለል የሚለው ካት ፔስት ብናደርግ ነው ወይም ኮፒ ፔስት ብናደርግ ነው። ስለዚህ ይህንን ኢፍ ስቴትመንት እንደገና ኮፒ አድርጌ እዚሁ ጋር ፔስት በማድረግ አሁን ለአባውት አንድ ነገር ዲፋይን አድርጋለሁ። እንደምታስታውሱት ይህንን አይዲ ኦልሬዲ ክሬት አድርገናል። ስለዚህ አሁን ለአባውት አንድ አክሽን እዚህ እናስገባለን ማለት ነው። ስለዚህ ለአባውት አክሽን ልናስገባ ነው። አባውት በሚባልበት ጊዜ ይሄ ብዙ ጊዜ ስለ ፕሮግራሙ የሚገለጽ በመሆኑ ምክንያት በኋላ አክሽኑን እናስገባለን፣ ግን ደረጃ በደረጃ ቆንጆ ነው። ይሄ አባውትን ክሊክ ካደረግን ነው። አሁንም በተመሳሳይ ኮፒ ላድርግና ኤግዚትንስ ወይም ደግሞ ክሎዝ የሚለውን ነገር ካደረግንስ ምንድን ነው የሚሆነው ለሚለው እና ለእሱ ደግሞ ኤግዚትን ዲፋይን ስላደረግን አሁን ለኤግዚት አንድ የሆነ አክሽን ዲፋይን እናደርግለን። ምናልባት በጣም ቀለል የሚለው የኤግዚት በመሆኑ ምክንያት ብዙ ጊዜ ፕሮግራማችንን ክሎዝ ለማድረግ አንድ ኮማንድ አለ ፊኒሽ የሚል እና ፊኒሽ የሚለውን ኮማንድ ብናስገባ ፕሮግራማችንን ይጨርስልናል። አሁን ተናል። ስለዚህ እስቲ ረን እናድርግና ፕሮግራማችንን የሚመጣውን እና ኤግዚትን ክሊክ በምናደርግበት ጊዜ ፕሮግራም መዝጋት አለመዝጋቱን ለማየት እንሞክራለን። ፕሮግራሙ ከተነሳ በኋላ አውቶማቲካሊ ሄደን ሴቲንግ ጋር ክሊክ ስናደርግ እና ይህንን ክሊክ ኦፕሽኖቹን ክሊክ ስናደርግ እንዳልኳቸው ሁለቱ ምንም ስራ አይሰሩም፣ ግን ሶስተኛው ላይ ግን ኤግዚት በምናደርግበት ጊዜ ከፕሮግራማችን መውጣት ይችለናል ማለት ነው። እውነትም ይሄ ኮማንድ ፕሮግራማችንን ለመዝጋት ችሏል የሚለውን ነገር ያሳየናል። ሁለተኛውና ለአሁኑ የምናየው ደግሞ ለአባውት ነው። ለአባውት እስቲ አንድ ኮማንድ ዲፋይን እናድርግና ትንሽ ረዘም የሚል ነው ግን ቶስት የሚባል ነው። ይሄ ቶስት ብዙ ጊዜ የሚያገለግለን በፕሮግራማችን የሚያገለግለን አንድን በስክሪን ላይ አንድን ነገር ፖፕ አፕ ለማድረግ ለማሳየት የሚያገለግለን ነው። ቶስት የራሱ የሆነ ፎርማት አለው፣ ግን ልናስገባቸው የሚገባ አንዳንድ ነገሮች አሉ። እዚህ ለምሳሌ ያክል ዚስ የሚለው ዚስ ፕሮግራም ኮንቴክስቱን የምንገልጽበት ነው። ግን እኔ ጌት አፕሊኬሽን ኮንቴክስት የአፕሊኬሽን ኮንቴክስት ውሰድና ከዛ በኋላ የሆነ ነገር ዲስፕሌይ አድርግልኝ ሊሆን ይችላል፣ ግን ስህተት እያሳየኝ ነው። ግን ለማንኛውም ይህንን ማረም አለብን። ምን ብሎ ዲስፕሌይ አድርግ ቴክስቱን በምንልበት ጊዜ ለምሳሌ ግን ፕሮግራምድ ባይ መስፍን ብለን እንበል። ይሄ ማለት አሁን ፕሮግራም ኦልሬዲ አስተካክሎታል። ስለዚህ አሁን ምንድን ነው አባውትን ክሊክ በምናደርግበት ጊዜ ፖፕ አፕ አድርግልኝ ምን ፕሮግራም ባይ መስፍን የሚለውን ለአጭር ጊዜ ያክል ለረጅም ጊዜ ማለት እንችላለን። እዚህ ለምሳሌ ያክል ሎንግ ብንል ለሎንግ ማድረግ እንችላለን። ረዘም ላለ ጊዜ እንዲያሳየ ልናደርግ እንችላለን። ስለዚህ አሁን አክሽን አባውትም ወይም ደግሞ ስለ አባውት ክሊክ በምናደርግበትም ጊዜ አሁን አንድ ነገር ዲስፕሌይ እንዲያደርግ አደረግን ማለት ነው። ኤግዚት ብቻ ሳይሆን አባውትም። እስቲ አንድ ጊዜ አሁንም እንደገና ራን እናደርግና ፕሮግራማችንን ለማየት እንሞክር። ፕሮግራማችንን ለሁለተኛው ወይም ደግሞ ለአባውት ኦፕሽን ዲፋይን አድርገናል። ይህንን ኤክስፔክት ብናደርገው ምንድን ነው እሱን ክሊክ በምናደርግበት ጊዜ ክሊርሊ አንድ ፖፕአፕ የሚያደርግ ሜሴጅ ይመጣል ብለን ነው። ሴቲንግ ምንም ፕሮግራም ስላላደረግ ምንም ነገር የሚመጣ ነገር የለም። ግን አባውትን ክሊክ ስናደርግ ግን እንደምታዩት ፕሮግራም ባይ መስፍን የሚል ኦፕሽን መጣ። አሁንም ክሊክ ብናደርግ
ፕሮግራም ባይ መስፍን ይላለ። ሎንግ ስላል ነው ትንሽ ረዘም ያለ ጊዜ ይቆያል። አጭር ከፈለጋችሁ አጠር ያለ ጊዜ ይኖራል። ይሄ እርግጥ ሬላቲቭ ነው፣ ከኮምፒውተራችን ስፒድ ጋራ ከመሳሰል ጋር የሚታያይ ነው። ስለዚህ አሁን ኦፕሽናችንን ኦልሞስት ጨረስን። ለሴቲንግም አንድ ቴምፖራሪ የሆነ ነገር እናስገባና ፕሮግራማችንን የዚህኛውን የክፍል አራትን ፕሮግራም በዚህ እናጠቃልላለን። እዚህ ለምሳሌ ያክል አሁን ይህን ኮፒ ላድርግና ይሄኛውን እዚህ ላስገባና አሁን ፖፕአፕ እንዲያደርግ ሴቲንግን ክሊክ በምናደርግበት ጊዜ እና ለእኛ ለማስታወሻ ብዬ ደግሞ this part has to be programmed like that. ወይም እናስገባ እንችላለን። ይሄ ማለት ነው ያንን ክሊክ በምናደርግበት ጊዜ ምንም ነገር ከሚመጣ ይሄ ዚስ ፓርት ኦፍ ዘ ፕሮግራም ያም ሃስ ቱ ቢ ፕሮግራም ሌተር ብዬ አስቀምጣለሁ። በኋላም ሰርች ለማድረግም ያገለግለናል። እስቲ አንድ ጊዜ ረን እናድርግና ፕሮግራማችንን ለማየት እንሞክራለን። አሁን ሶስቱም ኦፕሽን ሜኑዎች የየራሳቸው አክሽን አሶሴት አድርገዋል። ሁሉንም ክሊክ በምናደርግበት ጊዜ እያንዳንዳቸውን ውጤት እናያለን ማለት ነው። ሴቲንግን ክሊክ ስናደርግ ይኸው ዚስ ፓርት ኦፍ ዘ ፕሮግራም ሃዝ ቱ ቢ ፕሮግራም ሌተር። ይህንኛውን ክሊክ በምናደርግበት ጊዜ ፕሮግራም ባይ መስፍን ክሊርሊ በመጨረሻ ይሄኛውን ክሊክ በምናደርግበት ጊዜ ኤግዚት ብለን የምናመጣው ይሆናል ማለት ነው። ይሄ አንደኛውና ዋናው ያየነውና ይሄ በአራተኛው ክፍለ ጊዜ ያየነው ኦፕሽንስ ሜኑ የምንላቸው ኮንስትሬንት ሌአውት ጋራ አብሮ የሚሰሩ ናቸው። የዛሬውን በዚሁ እናበቃለን። ተጨማሪ ቪዲዮ የምትፈልጉ ከሆነ ሰብስክራይብ አድርጉ። አመሰግናለሁ።